እሺ ተመልካቾቻችን ተመልሰናል ምንድነው ግን አሁን ምን እንሰራላችሁ እንየው እስኪ በዶሮ ነው ዶሮ ዶሮ እስኪ እንይስኪ ስለዚህ ዶሮ እንዴት ነው አድርገው የሚሰሩት ምንድነው የምትጠቀሙበት የዶሮ መላላጫ አለ ወይንም ቺክን ብረስት የሚባለው ነጭ ሽንኩርት ቁንዶ በርበሬ ጫው እና ላውሮ ቅጠል አለው እሱን ላውሮ ቅጠሉ ያው ለጣም ነው ለጣም ለቴስት ነው በርግጥ ሁሉም ለጣም ነው ግን እሱ ደግሞ የተለየ ፍሌቨር ነው ሱሞሪ ዶሮ ዶሮ የሚለውን ወይንም ደግሞ ደስ የማይለውን ፍሌቨር ያጠፋዋል ከ12 እስከ 15 ደቂቃ ነው እንዲቀቀል እነሱ የሚያዙት ማለት ነው ግን ዶሮ በደንብ መብሰል ስላለበት ከ15 ባያንስ ጥሩ ነው ዶሮ በጣም ገዳይ የሆነች እንስሳ ነች ለወለ ያለ ሳልሞኔላ ለሚባል ባክቴሪያ አለ ባክቴሪያ ታመነጫለች ወዲያው ፖይዝን ትሆናለች ስለዚህ በደንብ ከተበላችም በጣም በስላ በጣም በስላ ነው መበላት ያለባት ምንም አይነት ነገር የዶሮ ነገር በጥሬው መበላት የለበትም በፍጹም ስለዚህ እዚህ ጋር ምን ተጠቀሙ ሽንኩርት አለ ቃሪያ አለ ካሮት ከዛ ዶሮን ቁንዶ በርበሬ ሲነመን ፓውደር ወይንም የተፈጨ ቀረፋ እና በጣም ነው የሚያምረው ማለት ፐርስሊ እንደዚህ የሚያምር ይመስላል ኮሪያንደር ነው ፐርስሊ የተጠቀመችው ግን እኛ እንደዚህ አሁን እንደምታዩ ስክሪን ላይ የሚያምር ይመስላል አዎ ይመስለኛል ከዚህም በላይ ቆንጆ እንደሆነ እናደርጋለን አዘገጃጀቱን እንግባ እሺ ዶሮአችንን ቀድመን እንቀቀላለን በደንብ የታጠበች ስለዚህ እዚህ ጋር በደንብ አጥበን ያዘጋጀነው ዶሮ አለ ትሪም ተደርጓል ማለት ተልጧል ምንም አይነት ኤክሰስ ፋት የለውም ወይንም ተጨማሪ ቅባት የለውም በእኛ ምንድነው የምንለው ስብ አይደል ስብ የለውም ስብ የለውም እንደምታዩት ዶሮ አዘብታለች እዚህ ላይ ምንድነው የምንጨምረው እዚህ ላይ ምን እንጨምራለን እንቀምመዋለን መጀመሪያ ነጭ ሽንኩርት አንድ ሻይ ማንኪያ እናደርጋለን ጨው ቁንዶ በርበሬ እባክህ ቁንዶ በርበሬ ያው እንግዲህ እሱን ያምርልኛል ያለው ገብቻ አልበጠብጥም ጫውም አለ ጫውን እናደርጋለን እሺ በእኔ ሂሳብ ግን እኔ ከፍላለሁ ጦስኝ ብታረግበት በጣም አሪፍ ይሆናል ጦስኝ እሺ አሁን ለኛ ፍሌቨር እንደኛ በእኛ ቴስት እንዲሆን ብለን ያዘጋጀናቸው መቀመሚያዎች አሉ በጣም ቆንጆ ያለው ጦስኝ እና ጅንጅብል እንጠቀማለን በጣም አሪፍ ነው የሚያረጋው የተለየ ቴስት ነው የተለየ ቴስት ነው የሚኖረው በተለይ ዝንጅብል እና ነጭ ሽንኩርት ሲዋሃዱ አንድ ሻይ ማንኪያ ዝንጅብል አንድ ሻይ ማንኪያ ቴስት ይኖረዋል አዎ በጣም ሁለቱም ፔስት ሆኖ ናቸው የተፈጩ ወይ ደቀው የተከተፉ ናቸው መፍጨት ሳይሆን አድቀቀን ነው የከተፍናቸው በዚህ መልኩ ካረገን በኋላ ከላዩ ላይ ነው ውሃ ምናደርግበት ዋው መሸፈን አለበት ዶሮአችንን ማለት ነው አሁን ይሄ ዶሮን ወይንም እናበስለው ነገር ሲሸፍንልን በደንብ ያበስለዋል ማለት ነው በመሃል ቀዝቃዛ ነገር አንጨምርበትም ማለት ነው ስለዚህ አሁን ይሄ ለስንዴቃ ሰዓት ሊቆያል ማለት ነው 15 ደቂቃ ባላነሰ ይበስልልን ሚኒመም በትንሹ 15 ደቂቃ መብሰል አለበት በደንብ ስለዚህ ንክደናት አይደለ አዎ ንክደነውና አዎ ለ15 ደቂቃ እናዋለን አስፈምጨመርለት ከሆነ ተጨማሪ 2 ደቂቃ እናዋለን ማለት ነው ቆንጆ ፍሌቨር አለው አሁን ወጣት ይችላል ማለት ነው ዋው ዘሬ ማውን አው መጥቷል እንደምታዩት እንትን ብሏል በስሏል ለኔ ያደረገው አዎ በትንሽ ዛው ላይ መጥበስ ይኖርብናል አይደል አረ ውሃውን እንዲተፋና ፍርፍር እንዲልልን እንፈልጋለን ስለዚህ ይሄ ቆንጆ ሆኖ የበሰለው እንደምታዩ ፍርክስ ነው የሚለው ለመፈልፈል ይመቻል እንደምታዩ በስሏል እዚህ ላይ ነው የምፈለፍለው ስለዚህ በሰለው እሱ ላይ እናረጋለን አዎ እዚህ ላይ እናረጋለን አንዷት በቀናለች አዎ ለአሁን አንዷት በቀናለች በዚህ መልኩ እንፈለፍለዋለን እንደምታዩት ተማንኪያው ደገፍ አድርገን ይገርም ነው እንጂ ራሱ በእጃችንም እንችላለን መፈልፈል ያው ዶሮአችንን በዚህ መልኩ አዘጋጅተናል መጥበሻ እንጥድና ለዚህ ልጣድ ልጣድ ለኩሰውና እሺ ለዚህ የሚሆኑ ግብአቶችን አብረን እናዘጋጃለን ሽንኩርት እንጠቀማለን በዚህ መልኩ ደቀቅ አድርገን እንከትፈዋለን ለምን እንደያሸው
ፍሬውን ይራገፍልኝ ያሽውስ ፍሬውን ካርቤጅ ላይ እጥላለሁ ምንም እንዲ መዋጠጥ ምናምን የለም ማለት ነው ፍሬው እንደምታዩት ፍሬው የለም ስለዚህ በዚህ መልኩ ተመሳሳይ ነው እናረጋው ከሽንኩርቱ ጋር ስለዚህ ቀድሞ ካሮቱን እንጥበሰው ካሮቱንም ልክ እንዲበስልልን እናደርጋለን በዚህ መልኩ እንቆርጥና ኦኬ ስለዚህ ዘይት ላድርግልህ ላድርግልህ ለበለ ያው ስላባረርከኛ እንደ ከቤተ እሺ አድርግልህ ተመልካቾች ይማ ከኔ ጋር ናቸው ስለዚህ መጥበሻችን ሲግልልን ወይንም ዘይታችን ሲግልልን ካሮታችንን ቀርመን እንጠብሳለን ማለት ነው ብዙ ሰዓት የሚፈልግ አይደለም አከታተፋችንም ሰዓት ብዙ ሰዓት የማይፈልገውን ፓርት ነው እየተጠቀምኩ ያለውና አከታተፍ አይነቱም እኩል ነው የሚሆነው ማለት ነው እኩል ነው የሚሆነው ሁሉም አይነት ግብአት እውነት ነው ምግቡስ ከልቀራሶ አልታገስከም ስለዚህ ቀድመን ካሮት ላይን ትራዝ ቀድመን ካሮታችንን ዘይታችን ስለጋለልን የማማሰሉን ስልጣን ስለጠብየ ነው እያማሰልክ እሺ ካሮታችን ይበቃል በስሏል አዎ በቅቶታል ካሮትና ማነው ሽንኩርትና ቃሪያችንን እንጨምራለን ማስተረፍ የለ ካሮታችን ላይ አዎ ሁሉ ነው እንደ ምግቡ ነው ማስተረፍ የለ ተመጥኖ ስለሆነ የተዘጋጀው እንግዲህ እንደምታዩ ያው ያንተ ቢሆንም የሰራው የጀመርከው ቃሪያችንም ሽንኩርታችንም ካሮታችንም በስሏል ስለዚህ ዶሮአችንን ነው እንጨምረው ዶሮን እንጨምራለን አብረን ማዋሃድ ነው አብረን እናዋሃደዋለን ስለዚህ አሁን ቁንዶ በርበሬን ጨምመዋለን አዎ ጫዋችንን እናረጋለን ማለት ነው አዎ ያው ጫዋችንሽ ነሽ ቁንዶ በርበሬን ማለን ቁንዶ በርበሬ ትንሽ ሲቀመም ሁነቱን ግን በጣም ጣሙ ይመጣል ማለት ነው መጀመሪያ ከነበረው የሚጣፍጥ ኮሪያንደር ፍሬሽ ኮሪያንደር አለ የደቀቀ ጦስኝ ጦስኝ እንጠቀማለን ትንሽ ጋራ ማሳላ ፓውደር ጋራ ማሳላ ፓውደር ለማያገኝ ኢንዲያን ስፓይስ ነው የህንድ ቅመም ነው ጋራ ማሳላ ማሳላ ፓውደር ይሉታል ለዶሮ ለኬሪ ነገሮች ለተለያዩ እንትኖች ምግቦች እንጠቀማለን ፍሌቨሩም ቴስቱም በጣም ቆንጆ ነው የሚያደርግልን ስለዚህ አሁን ደርሶልናል ደርሷል ወደ ማቀላቀያው እንሄዳለን እሷን ላርጋት ከለሩም ያምራል በጣም የሚያምር ከለር ኮምቢኔሽን ነው ያለው በጣም የሚያምር የዶሮ ውህድ አለ ሽታው ራሱ በጣም ደስ የሚል ነው ማዓዛው አሁን ንብለው እንዴ በደብቆሽ ስለዚህ እዚህ ጋር ማዮኔዝ አለ ማዮኔዝ አንድ ተኩል የሾርባ ማንኪያ ማዮኔዝ እናረጋለን አንድ ግም አንድ ሙሉና ግማሽ ማለት ነው እናረጋለን እዚህ ጋር ደግሞ እንደምታዩት ኬቻፕ አለን አንድ ሙሉ የሻይ ማንኪያ ኬቻፕ እናረጋለን ማለት ነው ያው ማንኪያን ስለማልፈልጋት በራሷ አቀላቀላለሁ ማለት ነው ከዛኔ ዳቦ ላዘጋጀለ እናዋሃደዋለን እንግዲህ እንደምታዩት ተመልካቾቼ ተመልካቾቻችን ቆንጆ ሆኖ በጣም ቆንጆ ሆኖ ተዋህዷል አሁን ደግሞ እዚህ ጋር ራሱ የጠበስንበትን መጥበሻ እናገልና አሁን መጀመሪያ መጥበሻውን ማለት ለምንቀባ መጥበሻውን ትንሽ እንቀባታለን መጥበሻው ጥሩ ስለጋለ በሱ ቶስት ስናደርገው ቆንጆ ከለር ያመጣል ወደ ተመልካቾቻችን እንግዲህ እንደዚህ ቶስት ሆናልሽ ዳቧችን ጎልደን ብራውን ቆንጆ ጎልደን ብራውን ሆኗል ጎልደን ብራውን አዎ ድል እንዳላሳጣ እስኪ አንተ ደግሞ ስራው እንግዲህ ተመልካቾች ይሄንንና እንደዚህ የሚያጓጉ ምግቦችን የምታገኙበት ኢትዮ ሼፍ የዩቲዩብ ቻናላችን እንዲሁም በ www.ethiochef.com ላይ ዌብሳይታችን ላይ ታገኙታላችሁ በተጨማሪ ሁላችሁም እጅ ላይ በሚገኘው ስልክ በ
ፕሌይ ስቶር ወይንም በአፕ ስቶር ላይ ኢትዮ ሼፍ ብላችሁ አፕሊኬሽን ዳውንሎድ ለማድረግ ካወረዳችሁት ማንኛውም አይነት ሪሲፒ በእጃችሁ ይደርሳል ማለት ነው። አሁን ምን ሰራው ይለቀቃል? ይለቀቃል። ሌላ የምትፈልጉት ማንኛውም አይነት የምግብ ዝግጅት ማንኛውንም አይነት ምግብ አሰራ ኮሜንት አድርጉልን እንሰራ መስራት አንሰብ ዝግጁና ፍቃደኞች ነን። አሁን ደግሞ እስኪ ወደ ተሰጠኝ እድል እስኪ አይ ዝም ብለ ነው ኮትንሽ ወደ ተነካካኝና ምን ላርክ አነካካኝና ከበሮ በሰው እጅ ሲያዩት ይባላል። አው ነታ እና አሁን አንተ ተደናገር ኮይን ስለ ተደናገር አይ እንግዲህ እስኪ አሳልፈ ሰጣ አልደለህን እንግዲህ ተመልካቾች ይፈርዳሉ። ሚገርም ግን ምራቅ አስቸገረኝ። ሚገርም አንተ እኔ ማላወራውን ብዬ ነው በጣም ለልጆች ደግሞ አንዷን ቺክን ብረስት ነው የተጠቀምነው። አዎ ያንዷን መላላጫ ማለት ነው አንዷች ቢት። አዎ ግን በዚህ አይነት በደንብ ሁለት ልጅ መክሰስ ያበላል። ሁለት ልጅ ወይንም ሶስት ልጆች በደንብ ያበላል። መክሰስ በደንብ ያበላል። እንዳንተ አይነት ከሆነ ግን ሙሉ ዶሮ ራሱ ቢቀርብልህ አንተ በዚህ አይነት እኔ አሁን ራሱ እንዴት ነው አንተ ነው እንዲዘጋህ ማረገውና መበለው ይያልኩ ያሰኩኝ ነው። ባይ እኔ እንኳን አይዘጋኝም አይቻለሁ አሁን መጀመር። ኡይ ስለዚህ የኪሳራ ነው ተመልካቾች በደንብ እንድንቆርሰው የብንችል የመጋዝ ቢላ ቢሆን ጥሩ ነው። በዚህ መልኩ አድርገ እንደው እነት ለመናገር ግን ካሜራ ፊት ሆነብኝ እንጂ መቆርሰው የማይመስለኝም ነበር። አይደርስም ለመቆርሰው አሁን ስንቆርሰው በዚህ መልኩ ቆንጆ የሆነ ሌሩ ራሱ ሲያምር በጣም አንደኛ ዳቦንም ቶስት ስላደረግነው ዳቦ ራሱ አልተ ወደ ውስጥ አልሰመጠም። አልሰመጠም ማለት ምንድን ነው? አረጠበም ምንድን ያልከኝ እንዴ? አልሰማሁም። አረብህ ካላክ ሳህል ላይ እስኪቀርብ እንኳን ብትታገስ። እንግዲህ ተመልካቾች በዚህ አይነት የሱን አንድ በአንድ ፖርሽን አጥቷል ማለት ነው ስለ ቸኮለ ይሄን ይመስላል ተመልካቾች። እቺን በዚህ መልኩ እንግዲህ ፋንታን በእጅ አንስተሃል በእጅ ብላ። ላንተ ሳህን አያስፈልግም። ያስ አብላ ቆይ እንቁልልጭ አልከነኩ። በዚህ መልኩ እናዘጋጅና ፕሌታችንን እናዘጋጃለን። ስሩትና ኮሜንት አድርጉልን እኛ የሰራነው አይነት መጥቶላችኋል አሻሽላችሁም ከሰራችሁ ይሄንን ጨምሩበት ብላችሁ ነገሩን እኛ ለመማር ዝግጁ ነን። በጣም ማንኛውንም አይነት አዲስ ሪሲፒዎች ሼር አድርጉን ለሌሎች እንዲደርስ እናደርጋለን። እስኪ እንቅመስና ደግሞ እኔም እንግዲህ ቴስቱን ልናገር። ዶሮን በዚህ መልኩ ሰርቼው አላቅም እስካሁን። በጣም የሚለይ በጣም ጣፋጭ ቅባት ብትል የሌለው በቃ ሁሉም ወዶት የሚበላ ነው። ጻል ልጅ ሆነ አዋቂ ሆነ ትልቅ ሰው ሆነ የሚከብድ አይደለም። እሺ ውድ ተመልካቾቻችን እባካችሁ ይሄን የመሰለ ምግብ በቤታችሁ ሰርታችሁ ቅመሱ። ለእናንተ ብቻ ሳይሆን ቤተሰብንም እንደዚህ ሰርታችሁ ብታቀምሱ ቤተሰቡም ደስተኛ ነው የሚሆነው። የኔ ወንድሜው ሊሰርቀኝ ነበር። ይህ የኢትዮ ሼፍ ፕሮግራማችን ነው። ሁልጊዜ ይሄን የመሰለ ምግብ እየሰራን የምናቀርበው እኔ ሼፍ ቢኒያም እና ወንድሜ ሼፍ ማርቆስ ነኝ። ግን አላበላም አለኝ። ሁላችሁም የምትፈልጉትን አይነት ሬሲፒ ኮሜንት አድርጉልን። የምትሰሩትንም የሰራችሁትን በፎቶም ሊሆን ይችላል ላኩልን ዌብሳይታችን ላይ። እኛም ዝግጁ ነን ለመስራት። ሰላም ቆዩን። እንግዲህ ተመልካቾች ሁሉንም ይዞብኝ ሄደ። ምንም አልበለውም እንዳያችሁ አላሳዘነም። ላይክ ሼር ኮሜንት ሰብስክራይብ ማድረጋችሁ እንዳትረሱ። ይህ ኢትዮ ሼፍ ነው። በዌብሳይታችን www.ethiochef.com ላይ እየገባችሁ ማየት ትችላላችሁ። እንዲሁም ከተለያዩ አፕ ስቶር ላይና ፕሌይ ስቶር ላይ ያወረዳችሁ ደግሞ በእጃችሁ ስልክ ላይ ማግኘት ትችላላችሁ። ሁሉንም ሪሲፒዎች የዛሬውን ጨምሮ ከዚህ በፊት የሰራናቸውን ወደፊትም የምንሰራቸውን ምግቦች ማግኘት ትችላላችሁ። እንወዳችኋለን። ክብር ለእናንተ ይሁን።